السلام عليكم ورحمة الله وبركاته. ودنا يتكبراتشو يا حوي بيت السبوت. سلام تينا يستدلين ديت ناتشو. سلام ناتشو يني سلام ناني الحمد لله. عقراتش مقدلة يهن تمسلالش شن تمسلالش مالسنا ودع قري بجوش ما شاء الله مبروك عامرم عقراتش باسو منامن بطم مكينا ما شاء الله كسو مكينا وبستو يهو زاري مرت سرقنا برا سرقو بوتاون راسو ما يتال شان مالسنا እጅግ በጣም ብዙ ሰው ነው ያለው እንደምታዩት አገ ማለት እቺ መናሪያ አካባቢ ነው ያላወቃችሁት ማታቆዩሽ ካላችሁ ላሳውቃችሁ የመናሪያ አካባቢ ነው ግን ማለት ነው ታዩት በረ ቢስሚላህ በጣም መቀረጽ ራሱ አይቻልም ሰው ከመኪናው ማነው መኪናው ከሰው በስቷል ማለት ነውና አገራችን ሰላም ያድርግልን ዋናው ነገር ሰላም ነው ለሁሉም ደረስተውም ለሐዘኑም ሰላም ሲኖር ነው ሁላችሁም በእያላችሁበት ዱዓ አድርጉ ጸሎት አድርጉ አገራችንን ሰላም አድርጉልን እነስ በጣም ማለት እንትን ይያለ ነው አንዳንድ ነገሮች ብዙም አይደለም ብቻ ዱዓ አድርጉ ማለት ነው ውዴቶች ውድ ወንድሞች ሁላችሁም እላችኋለሁ ዛሬ እንግዲህ ላስጎብኛችሁ ፈለኩት ይሄን ነበር እንግዲህ ያው ትዝታ ያለባችሁ ካላችሁ አብዛኞቻችን ግን በልጅነታችን ያገባችሁ ያው በፈረስ በበቅሎ ምናምን ነበር አሁን ደግሞ በመኪና ሆኗል እንደምታዩት ዘናፈታ ማለት ነው ማለት ነው እንግዲህ የመዳም ቅመሞች በስደት ዓለም ላይ ያላችሁ ልጆች አላህ ለሀገራችሁ ያብቃችሁ ማለት ነው ያላገባችሁ ማግታችሁ ወለዱ ያገባችሁም ደግሞ አላህ ሷሊህ የሆነ ኑሮ ሷሊህ የሆነ ልጆች አላህ ይስጣችሁ ነው የሚባለው አይደል ጥሩ ነው በዛው በትዳራችሁ ያጽናችሁ ሷሊ ሷሊ ሆኑ ልጆች አላህ ይስጣችሁ ያላገባችሁም አላህ ጥሩ ሆነ ባል ይወፍቃችሁ ይያልኩኝ ያው ዱአ አድርግላችኋለሁ ማለት ነው ያው ትበትንሽ እንድትጎበኙት ብዬ ነው ይሄን ቪዲዮ ያመጣሁላችሁ ማለት ነው በተረፈ ወዳችኋለሁ አከብራችኋለሁ ለዚህ ቻናል አዲስ የሆናችሁ ቶቼ ላይክ አድርጉ ሰብስክራይብ አድርጉ አበረታቱኝ ማለት ነው እንግዲህ ያው የእናንተ ብርታት የእናንተ ላይክ ሼር ማድረግ ለኔ ያው ብርታት ይሆነኛል ማለት ነው ውድ ቤተሰቦቼ በተረፈ በጣም አመሰግናችሁ እንደዚህ አንዳንድ ቪዲዮዎችን እለቃለሁ ማለት ነው ኢንሻአላህ አበረታቱን ሁላችሁም ውድ ያገሬ ልጆች ሰላም ሁኑልኝ ሰላም አለይኩም ወራህመቱላሂ ወበረካቱሁ